አርቻላቅም ያው ግን ብዙ ሰው ሰምቶታል ይያስባለው የትዳሪ መፍረስ ከባዱ ጊዜ ነበር ለኔ እንደ አንዲት ኢትዮጵያዊ ሴት እንደ በቤተ ክርስቲያን እንዳደገች ክርስቲያን ቤትሽ ሲፈርስ ከባድ ነው እንደ ሴት ከብዳልና ከባድ ጊዜ ነበር እሱ ፐብሊክሊ ደሞ ዲል ስታደርጊው እሱም ትንሽ ከበድ ይላል ግን እግዚአብሔር ታላቅ አምላክ ነው ሁሉ ነገር ያልፋል እሱ ከባድ ጊዜ ነበር እኔ ስራ አይከብደኝም በስራ ብዙ ጣውረድ አሳልፌያለሁ ከስር ያለው ታምም ያለው ወድቅ ያለው ተነስቻለሁ እግዚአብሔር ይክበር ይመስገን ምንም በስራ ነኝ ምንም ማማረው የለኝም ከዜሮ ተነስቼ ከስክራች ከባዶ ተነስቼ ያከበረኝ አምላክ ስላለኝ ብዙም ስራ አያስደንቀኝም በስራም ብዙም ስትረስ ዳት አልሆንም የጭንቀት ጊዜያቶች አሉት ያው ስራሽ ላይ ታቂዋለሽ የኛ ነው አርት ኢንዱስትሪ ከባድ የሚሆንባቸው ጊዜያቶች አሉ ግን ያንሐል ወደ ውስጥ ያላስቀባው መፍትሄ ነው ፈልገለት ለሚያጋጥሙ ችግሮች ሁሉ ምን መፍትሄ ይምጣም ሚለው ላይ ነበር ይሄኛው ግን ከበደኝ ይሄኛው የህይወቴ አካል ነውና አንዱ የህይወትሽ አካል ተቆርሶ ሲወጣ ከባድ ነበርና ያ ነው ያ ተከባዱ ጊዜ ነበር የኔ እሱ ከባዱ ነበር ብዙም ያስቁሽ ነገሮች አሉ አንቺነትሽንም ገንብታውሽም ያልፉም አሉ ለምን አንዳንዴ ከባድ የሆነ ነገር ስታይ እንዴ ይሄ ማለት እንዴ ለዚህ መዘጋጀት አለብኝ እንዴ የሰው ልጅ በዚህ መጠን መክፋት ይችላል ክፉ መሆን ይችላል እንዴ ብለሽ እንድትጠነክሪም ያደርጋልና የተዘረዘሩት ምክንያቶች ሁሉ ያስቁኛል ሌዝቢያን ሆና ነው ሌላ ሰው ወዳ ነው ምናምን በስማ ማለት ለኔ አይደለም ለወዳጅ ለቤተሰብ ለሁሉ ሰው ማሰረት ትችያለሽ እኮ ህጋ ያለው ነገር ይወርዳል ግን አንዳንዴ የሰው ክፋት ራሱ አስደንቆሽ ዝም ምትዩ አሁን ደንዝጄ ነው ዝም ብዬ ያዩ ያለው እስቲ ይውጣላቸው ማለት የሚፈልጉት ሁሉ ብለው ይውጣላቸው ምትዩ ነገር አለ አይደል ኦፊሻል ምክንያት እንዴ ነው እንዲያ ነው ማለት አልፈልግም አንሶ ላይ ተጋፈፍኩት አፍቅር ያገባሁት አክብር ያገባሁት ባለቤቴ ነው የህይወት መንገድ አስማማንም ሞክረናል አልተሳካም ከዛ በዘለለ እንደዚህ ነው እንደዛ ነው ምለው ነገር የለኝም እኔ የተናገርኩትም ያወራሁትም ነገርም የለም የሚባሉት ነገሮች ሁሉ በራሱ መንገድ ሰው ኢንተርፕሬት ያደረገ የሚያወጣቸው ነገሮች ናቸው አንዳንዶቹ ግን ፍጹም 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 የሚያስደነግጡሽ ናቸው ከሌላ ሰው ጋር ሆና አግኝቷት ነው እሱ ቺት አርጎባት ነው ሌላ ሴት ወዶባት ነው እንደዚህ ሌዝቢያን በጣም በቃ የሚያስደነግጥ በፍጹም እንኳን ከኔ ስል ያው ህዝቡ ያቀኛል ስብእናዬን ያቀዋል 12 አመት እንግዲህ እያየ ይኖር ያለው በህዝብ ውስጥና እንኳን ከኔ ከማታቂው ሰው እንኳን የማይጠበቅ ማንነት ይሰጥሻል ሰውና እነዛ ሁሉ ፍጹም ፍጹም ውሸት ናቸው ሳይሆን የማይታሰቡ ናቸው ምንም እዛ ነገር ላይ የተገናኘው ጉዳይ አይደለም ከዝማልምና ዝማንልም እንቅስቃሴ መከፈል በኋላ የተያዘ የመጣ ነገር ነው አንድ ጊዜ የተሰጠ ኢንተርቪው ነበርና ምክደ ጸጌ ግብረሰዶምን አልቃወምም ማለች ሚል የተሳሳተ ንግግሮች ነበርና ያንን ንግግር ሰው ከምን ጋር ተረጎመው ሰው ሳይሆን በጣም ጥቂቱ በኔጌቲቭ ሜንታሊቲ ያለው ሰው እሷ ተደግፋለች እሷ እንደዚህ ነች የሚባል ከፍተኛ የሆነ የተፈበረከ ፋብሪኬትድ የሆነ ዜና ተረጅቶ ነበርና ያንን ዜና ደግሞ አምኖም ደግሞ ኡ ያለ ሰውም ነበር እና እሱን በሁለት መልኩ ነው የሰርኩት አንዱ በየዋህነት ያመነው ሰው ለምን አያቀኝም ሰው እስከሚያቀኝ ድረስ በቴሌቪዥን ምሰራው ስራ ያቃል ግን ደግሞ እንደ ሰው መቅደስ ማነች ብሎ ቤቴ ኖሮ አያቀኝም አብሮኝ አልኖረምና በየዋህነት እንደ መቅዲ እንዲሆንች እንደ ብሎ ደንግጦም ተናዶም የተሳደበ ይኖራል ያንን ኤክስኪውዝ አድርገሽ ታልፊዋለሽ ስላልተረዳ ነው አስረዳለሁ ብለሽ ሆነ ተብሎ በቃ መቅደስ ጸጋዬን ታርጌት ላርጋት በዚህ መልኩ ስሟን ላጥፋው ተብሎ የሚሰራው ነገር ግን ያስደነግጣል በዛ የሚገኘው ገንዘብስ ይባረካል ወይ
ስታስቢው ደግሞ እውነትና ንጋት ይያደር ይጣራል ለሚባለው እውነት ይወጣል በእን ኦሬዲ ሰው አወቀ ተወሰነ ጊዜ ነበር ችግር የነበረው ከዛ ሰው ካወቀ በኋላ እንደውም ጭራሽ ለኔ ክብር ነው ሆነልኝ መከበሪያዬ ነው ሆነው ወይች ልጅ ሰውራዳለው ብላ ወጣ እንደዚህ ሆነች ተብሎ መከበሪያዬ ነው ሆነልኝ አተረፍኩበት እንጂ አልጎዳኝም በሰዓቱ ግን ያስተነግጣል የሰው ልጅ በዚህ መጠን ሰውን ለመጉዳት አንድን ነገር ፈጥሮ ለካስ ማሳመን ይችላል የሚለው የመጀመሪያ ኤክስፒሪየንስ ይሄ ነው በሶሻል ሚዲያ ከባዶ ኤክስፒሪየንስ ማለት ነው ግን ምን አደረጉኝ አደረደኝ በቃ ጥንክር አሁን ምንም የሚያስደንቅ ከዚህ ከፋ ነገር የለማ አንዲት ኢትዮጵያዊ ኦርቶዶክስ ሃይማኖት ውስጥ የምታገለግል በቤተክርስቲያን ያደገችን ሴት ግብረሰዶ ማራማጅ ነሽ ብለሽ ከመአለት ያንንም ፈጥረሽ ከመአውራት የከፋ ምንም ሊመጣ አይችልም ምንም በቃ የለም ጥጉ የክፋት ጥጉ ላይ ነው የደረሰው በሰዓቱ ላይና ያውም ህፃናቶችን ድርዳ ብለሽ ወጣሽበት በበጎ ሰዓትሽ ቤቴ ተዳሬ ፈርሶ ህመም ላይ ያለው ህመሜ ሳይድን ራሴን ያከምኩ ገና እየታመምኩት ነገሬ ሳይድን ይሄንን ነገር ደግሞ ሳይ አላስችል ብሎ ወጥቼ በህመሜ ላይ ተጨማሪ ህመም ነበርና ግን እግዚአብሔር ይመስገን አለፈ እግዚአብሔር ታላቅ አምላክ ነው በብዙ ካሰይ በብዙ አደረገልኝ ስለዚህ እግዚአብሔር ይክበር ይመስገን ነው ማለት ነው ያንን እንቅስቃሴ የመጀመሪያውን ቪዲዮ ሰርቼ ለቀኩኝ ከዛ በጣም ቫይራል ሆነ ኢንተርኔቱ ላይ በጣም ቫይራል ሆነ ከዛ እኔ ብቻዬን አንድ ሰው ሆኜ እንዲህ ካደረኩ አጠገብ ያሉ ሰዎች ደግሞ ሁሉም ድምጽ ያላቸው ናቸው ስራ የሰሩ ህዝብ የሚወዳቸው የሚያከብራቸው ናቸው ስለዚህ አንድ ላይ በህብረት ደግሞ ብንሆን የበለጠ ድምጻችን ጎልቶ ይወጣል ነገሩ ትኩረትን ያገኛል በሚል እነሱን ኮንታክት ማድረግና ያው እነሱም መጨረሻ ላይ ያው እንደተናገሩት በኢንተርቪው የ30 ሰከንድ ቪዲዮ ሰርተው እንዲያመጡ የማድረግ ነገር ተነጋገርን ሁሉም አምኖበት ሰጠኝ ከዛ የኢትዮጵያ ብቻ ሳይሆን ኦል ኦቨር ዘ ወርልድ ያሉ አርቲስቶችም በተሳተፉበት ሁኔታ ያንን ነገር እየሰራን መጣን ያደረግን መጣን ከዛ የሐሳብ መከፈል መጣ ማለት እዚህ ጉዳይ ላይ የወንድና ሴት ጻናት መደፈርን ብቻ ሳይሆን ግብረሰዶምንም ቀላቅለን አብረን መስራት አለብን የሚል ሐሳብ መጣ ያኔ በእኛ በኩል ያለ ነው ደግሞ እኔ ጸደኒያ ዮሐንስ መንግስት አብነ ዲያቆን አንተነ ሸቱ አራታችን ቲሙ ሊድ ያደረገን የነበርን ሰዎች ነን እኛ ደግሞ ምን አለን አሁን እኛ እዚህ ጋር የሴትና የወንድ ጻናት መደፈርን ነው ይዘን የወጣነው ግብረሰዶም ደግሞ የራሱን የቻለ የምንቃወመው የራስን የቻለ መንገድ ያለው ነገር ነው ሁለቱም ተቀላቀልናቸው ለህፃናቶቹ ቶሎ መምጣት የሚገባው ፍትህ ይዘገይብናል ስለዚህ በጀመርነው መንገድ እንጨርስ ይሄንን ከጨረስን በኋላ ደግሞ በዛኛው ደግሞ እንደ አዲስ ደግሞ ተዋቅረን እንቀጥላለን የሚል ሐሳብ አመጣ አይ ሁለቱ አንድ ላይ ካልሆነ አንፈልግም የሚል መልስ መጣ ከነሱ ጋር በጣም ጥሩ እንግዲያውስ እኮ ምን ችግር አለው እንደውም ባንድ አቅጣጫ ከመዋጋትና ከመታገል በሁለት በተለያየ አቅጣጫ ብንዋጋው ነገሩን የበለጠ ድምጽ እናመጣለን ስለዚህ እናንተም እንደዛ ካሰባችሁ ይሄን ቀላቅላችሁ ሂዱ እኛ ደግሞ በያዝ ነው እንራመድ በሚል እንትናለን ተከፈለ ለሁለት ሐሳቡ በዛው መሄድ ጀመረን እስከዛን ሰዓት ድረስ ለኔ ሰላም ነው ግን ሁልጊዜ ሐሳብ የሰው ልጅ ያመነበትን የማራመድ የሚፈልገውን ነገር የማድረግ የዜግነትም መለኮታዊ መብት አለው ተፈጥሯዊ ህግ በቃ መብት አለሽ ግዴታ ባንድ ሐሳብ ውስጥ ተሸፍነሽ ወይ ተጨምቀሽ መሄድ የለብሽ ከዛ በኋላ የመጡት ነገሮች ናቸው ከዛ በኋላ የሚመጡት ኢንተርቪውዎች የሚሰጡት ሐሳቦች ህዝቡን ሚስሊድ ወደማድረግ መጡ እነዛ ናቸው አሁን ችግር እንጂ እስከዛ ሰዓት ድረስ ችግር አልነበረም ተለያይቶ አንድ ነገር መስራት ችግር አልነበረው ከዛ ደግሞ ሚዜዎቼ አጃቢዎቼ ወንድሞቼ በትንሹ ከሰባት ከስምንት አመት በላይ አብረን የበላን የጠጣን የኖረን ሰዎች ስለነበርን ከተወሰኑት ጋር ሁሉም ሳይሆኑ ከአንዱ ለሶስቱ ጋር እንደዛ ስለነበርን ሰው ምን እያሰበ እንትን አለ ጓደኛማ ከሆኑ እውነታቸውን ነው ማለት ነው ስለሚያቋት ይሄ የሚወራ ወሬ እውነታቸው ነው ማለት ነው።
ሁሉም ሰው ለምን ተሰብስቦ ባንድ ጎራ መጣ? ስለዚህ እሷ እንደዚህ ስለምታራመድ ነው ማለት ነው የሚል ግንዛቤ ውስጥ ገባ እና ያ ደግሞ ከባድ ፈተና ነበር። ጓደኞቼ ባይሆኑ ደስ ይልሽ ነበር። የራሴ የቅርቤ ጓዳዬ የኔነቴ መገለጫዎች ባይሆኑ ኖሮ ቀላል ይሆን ነበር በሰዓቱ ላይ። ያ አለመሆኑ ግን ነገሩን ለማስረዳት ከበደ፣ ትንሽ ከበድ አለ ሰዓቱ ላይ እና ግን እኔ በዚህ ሁሉ ነገር ውስጥ የማየው የእግዚአብሔርን መክበር ነው። እግዚአብሔር በአንቺ ላይ ሊከብር ሲፈልግ፣ የእሱን ኃይል ሊያሳይሽ ሲፈልግ ሁሉን ነገር ይወስድብሻል። በቃ ማንም የለኝም ብለሽ እንድትሆኚ ምክትም ከባድ ነው። የኔነቴ መገለጫ የሆኑ ሰዎች ከጎኔ በዛ ሰዓት ላይ አለመኖራቸው ከባድ ነበር። ሌላው ሰው አሁን ዲያቆን አንተነህን በጣም ረጅም ዓመት ጓደኛዬ፣ በቃ ከኔነቴ እንዴት ነው ሳልናገር የኔን ቋንቋ መናገር የሚችል ሰው ነው። ግን ማንም አያውቀውም ከኋላ ነው ያለው። ገብተሻል እምልሽ ሌሎች አሉ 27 ዓመት 28 ዓመት አብረውኝ ያደጉ ስለ እኔነት መመስከር የሚችሉ አይታወቁም። ለምን ኢንዱስትሪ ውስጥ የሉም፣ ከኋላ ነው ያሉት። እዚህ ጋር ከፊት ለፊት ግን ጓደኛ ሆኖ የሚታወቁት የነበሩት ሰዎች ጋር እንደዚህ አይነት ልዩነት መጥቶ አትሊስት አንድ ሰው ወጥቶ ነው መቅዲን ነገሮች ተለያይተው ነው ችግር እንትን ተብሎ ነው እንጂ በፍጹም እሷ ገብረሰዶም አራማጅ አይደለችም ብሎ ሊመሰክርልሽ የሚችል አንድ ሰው ማጣት ከባድ ነበር። ግን ምን ሆነ? እግዚአብሔር ግን መገለጥ ፈለገ። እኔ የገባኝ እሱ ነው። አንዳንዴ በሰው ስትመኪ ሰው አለኝ እንትና ናቃለሁ እንትና ከጎኔ ነው ምናምን ስትይ የእግዚአብሔርን ክብር ትረሸዋለሽ። ማንም የለኝም ባልሽ ሰዓት ግን እሱ ሲገለጥ በጣም ነው የሚያስደነግጠው። በጣም ነው የሚያስ ከዛ እኔ እውነት ከዛ ውስጥ ተርፌ እኔ ለክብር በቃለው ብዬ አልገመትኩም ነበር። ከባድ ነበር። ዌቭ በጣም ትልቅ ነበር። ግን ምንድን ነው እንደውም ኢንስታግራሜ ላይም ጽፌ ነበር አይደለ፣ እግዚአብሔር ሊያከብር ሲፈልግ እንደ ዮሴፍ በወንድሞች ያሸጠሃል ብዬ ነበርና በዛ ሰዓት የተሰማኝ ይሄ ነበረ በሰዓቱ ላይ እና ግን ለክብር ሆነልኝ። እግዚአብሔር ይክበር ይመስገን ብሎ ለክብር ሆነልኝ። በብዙ ነገር በግል ሕይወቴም በስራዬም በሁሉም አከበረኝ አነሳኝና ዛሬ ላይ እንኳን ሆነ ለምን ከዚህ በኋላ አይኔ ሁሉ እግዚአብሔር ላይ እንዲሆን። አንዳንዴ በሰው ስትታጀቢ ብዙ ሰው ሲኖርሽ ትረሺዋለሽ እግዚአብሔርን ነገር ብታውቂውም፣ ኤቭሪዴይ እሱ እንዳደረገልሽ ቢገባሽም ግን የምትሰጪው ክብር ግን ያንሳል እግዚአብሔር። ስለዚህ ግን እንደዚህ ሁሉንም ጥፍት ስድስ ያደረግብሽ አንዴ ትዳርሽ ቤትሽ ሲፈርስ ጓደኞችሽ ካጠገብሽ ሳይኖሩ ሲቀሩ ባዶሽን ስትቆሚ እንዴት ያለሽ ለካስ እውነተኛውስ ማን ነው? ለእኔ የተሰጠኝ ሰው ማን ነው? ማን ነበር? እስከ ህይወቴ ፍጻሜ ይዤ መጓዝ ያለብኝስ? በጓደኝነት አለምን ቢሆን በየትኛውም ረገድ ማለት ነው ሁሉን የምትለይበት አመዛዝለሽ ዋጋ የምትሰጭበትን ነገር ያደርግልሻል እግዚአብሔር። እና የመጣው ነገር ሁሉ የመጣው ለእኔ ለበጎ ነው፣ ለበረከት ነው ብዬ ነው የተቀበልኩት። ማንንም የምወቅ ሰው የለኝም በዚህ ነገር ውስጥ። ሁሉ ሰው የመጣ ሁሉ ሊያስተምረኝ ነው የሆነው ነገር ሁሉ የሆነው ሊያስተምረኝ፣ የተሻለ ከአምላኬ ጋር ሊያገናኘኝ፣ እኔን ሊያጠነክረኝ ነው ብዬ ነው እንጂ ማንም በዚህ ውስጥ የምወቅ ሰው የለኝም። ይቅርታ በጣም ያስደንቀኛል። የይቅርታን ነገር እኔ ጉልበቱ በጣም አውቀዋለሁ። የይቅርታን ጉልበት ልቤ ውስጥ ምንም የለም። ማንም ቢያስከፋኝ፣ ምንም መሀል ሊበድለኝ ቢፈልግ የማመልከው አምላክ ከዛ በላይ እንደሆነ ሁሌ አምናለሁ። ከሚደርስብኝ ሊሆን ሊደረግብኝ ከታሰበው ነገር ሁሉ አስመልጦ በክብር እንደሚያስቀምጠኝ አምን ነበረ፣ አሳይቶኛል በተግባር። ስለዚህ ማንም ምንም ቢያደርገኝ ልቤ ውስጥ ቂም ይዤ መቀመጥን አልወድም። ይቅርታን በጣም ወደዋለሁ። ይቅርታ ደስ ይለኛል። ለሰው ይቅር ማለትም ወዳለሁ። እኔም ካጠፋሁ ጥፋት እንዳለብኝ ካመው ጊዙ እመኝኝ እግርሽ ላይ ወድቄ ነው ክብሬ ማድረግ የምልሰው አይደለሁም። እግርሽ ላይ ወድቄ ነው ይቅርታ የምጠይቀው። ግን ልታሳምኝኝ ይገባል ጥፋቴን በስነ ስርዓቱ ማለት ነው። ልክ እንደዛው ለሰውም ይቅርታ በመጠየቅ በመስጠትም በመቀበልም አምናለሁ እና አንዳንዴ ግን ይቅርታን እንዲህ ስትቀበዩ አንቺ በዳይ የምትመስላቸው ሰዎች አሉ።
አንቺ በድለሽ ይመስልሻል በርሽን ስትከፍሽ ላይ ይቅርታ ሰው ላስታርቅሽ ወይ እንደዚህ ልበልሽ ብሎ ሲመጣ ሁሌ እሺ ስትይ አንቺ በድለሽ ወይ ደግሞ ያንን ይቅርታ ፈልገሹ ምትጂ ይመስለው እና አንዳንድ ሰው ግብዝ ይሆናል በዚህ ፕሮሰስ ውስጥ ግብዝነት ይይዘዋል በዓለም ውስጥ በቃ ይሄ አሸናፊ መሆንን በቃ እንዲያደረኳት እንዲኮ ሰው ፊት እኮ እንዲያስደረኳት መባልን የሚፈልግ ሰው አለና ያስደንቀኛል ለዛ ሰውና ስለዛ ሰው ጸልያለሁ የእውነት እግዚአብሔር በሚያውቀው ለምን ይቅርታ ልብ አለመኖር ከባድ ነገር ነው በምድር ላይ ያውም በድሎሽ እኮ ነው ተበድዬም ይቅር ለማለት ነው ዝግጁ ነኝ መቼም ሁልጊዜ አንዳንዱ ሰው ግን የተመቻቸ ይቅርታ ይቅርታ ይቅር ለማለት እንኳን ሬዲ በሆንኩበት ሁኔታ ይመጣና ያበላሽብሻል አንቺ የምትፈልጊው ይመስላል ያንቺ ይቅርታውን ማግኘትሽ አንቺ ህይወት ውስጥ የሆነ ነገር የሚጨምርልሽ ይመስላል ግን እኔ ይቅር ማለት የምፈልገው አትሊስት በቀን አንዴ እኛም የበደሉን ይቅር እንደምንል እንላለን አባታችን ይስምል ከነቃሏ መኖር ስለምፈልግ ነውና ያ ነገር ገብቷቸው ይቅርታ የጠየቁ ሰዎች እኔም ይቅርታ የጠየቅኳቸው ሰዎች ይቅር የተባባለ ሰዎች አሉ እነሱ አሉ እንዳልኩሽ ደግሞ ግብዝነት ይዟቸው ለይቅርታ የተዘጋጁ 3 4 መድረኮችን አበላሽተው ደግሞ ስቲል ከነቂማቸው የተቀመጡ ሰዎች ደግሞ አሉ። አንዳንዴም የበደልሹ ነገርም ከባድ ከሆነብሽም ይከብዳል ይመስለኛል አይደል ነው አላውቅም እንዴት እንደሆነ አሉ። ግን እኔ ባሉበት ይቀርብያለሁ እኔ ነፃ ነኝ እኔ ምንም የለኝም ውስጤ ለምን የተደረገልኝ ብዙ ነው ይዙ እኔ አንዳንዴ እግዚአብሔርን ምን መድረክ ላይ ወጥቼ ላመስግነው እንዴት እንዳሻገረኝ በቃ ማለት ብዙ ብዙ ሆኛለሁ ግን እግዚአብሔር ማምላክ እንዴት እንዳሻገረችኝ በቃ እኔ እንጃ ቆሜ መሄድ እስከማይመስለኝ ደረጃ ነበር በሰዓቱ ላይ ውስጥሽ የሚያምርሽ ግን ጥንካሬሽ ደግሞ ስብስብስብ ባረሽ ደግሞ ዲና ተወጫለሽ ጥንካሬሽ አይሰብርሽም ግን እንደ ሰው ግን ውስጥሽ አለ ብዙ ነገርና እግዚአብሔር ያረጋግልኝ ብዙ ስለሆነ በፍጹም ሰው ላይ ቂም የለኝም እኔ ተሻግር ያለው ከነቂማቸው የተቀመጡትም ሰዎች ስለራሳቸው ሲሉ ይቅር ብለው ቢሻገሩ ደስ ይለኛል እኔ ግን ባሉበት ይቅር ብያለሁ ምንም እንትን Thank you.